ጤና ይስጥልን የተከበራችሁ የቅልብ ቲዩብ ቤተሰቦች እንደምንድናችሁ? ምን አለ ያረጋልኝ አልኩኮ ስሜን አታስገባውም ከሰ እመቤት ካሳን ሚገርም ፕራንክ አርገናታ ተበጀመረው ታድላል ከሚለው እስከ መጨረሻ ያለው እኮ ተመሳሳይ ነው። ከፍና ዝቅ አርጊው ድምጽሽን ነው ወጣ አርጊው እንደዚህ ከፍ ማለት እሺ ከፍ ለጋስፈ አ ፕራንክ ያረግንበት ሐሳብ ምንድነው? ደወልኩላትኝ እኔ ሙዚቃ አቀናባሪ ፈልግሻል እና ባክሽ ነይና እስቲ ስለ ድምጽሽን አስገምግሚ እንዶም ስለ ሰራዎችም የሚያወራሽ ነገር ሊኖር ይችላልና ባክሽ ነይ አልኳትኝ። አላቀማማችም ላጥ ብላ ወዲያ የመጣችው ካሜራዎች ደበቅ አረግንና እመቤትን አስገባናት። የሚገርም ሽወዳ ነው የቸወራት ኡፍ ስካዮች አቁያ አንተም አይቀርልህ ማንድከ እኔንም አትሰሩኝ መቼም እመቤትን ግን ፕራንክ ያረግነው ቪዲዮ ተጋበዝ እስቲ። ይግቡ ሃሎ እመቤት እንዴት ነሽ? አሞይ ሰላም እንዴት ነሽ? ምን እንዴት ነህ? ሰላም ነው? አረፈ አባቴ አለሽ እንዴት ነው? ግሬት ዋይ ናት ማጭታ እንላለን አንዳንዴ ሰላም አለ እዚህ ባለሙያዎችንም አናግረሻል አይደል? ስለዚህ አንቺ በደንብ ምን ላይ መሰጠር እንዳለብሽ ምን እንደሚቸግርሽም ያለው ነገር እሱ በራሱ በሙያው ይፈትሽ ነገር ይኖራል ማለት ነው። ስለዚህ ታስፈሪ እንደፈለግሽ ትችያለሽ። ጎበዝ ነህ አትፈራም እሷ ጎበዝ ነች እንዴ? እንትም እንዳልኩኝ ከልብቴ ውስጥ በደንብ ነው የሚከታተለውና በቃ እንግዲህ እንደዚህ የሚያስቸግርሽ ምናምን አንቺ ይፈታል። ቡና የሚጠጣ ምን ይምጣልሽ? የሆነ ነገር አምጡላት። አረ ችግር የለውም። እና እንዴት ነሽ? ሁሉ ሰላም ነው? እኔ ሱራፌል መልካሙ እባላለሁ። የሙዚቃ ቅንብሮችን ግጥምና ዜማዎችን ነው የምሰራው። ቲዩብ ላይ ነው በደንብ አንቺን ያየውሽና ከዚህ በፊት ከፍጹም ማስፋው ጋር ተዋወቃለሁ። እና እሱ ጋር ስደውል ኢሜል ስንደራረግ ነበረ። አሁን አሜሪካ እንዳለ ነው የነገረኝ። ወደ እነሱ ነው ያዘዋወረኝና ትምጣ ምን ችግር አለ ብዬ ነው ለረዳሽ የፈለኩት። በነገራችን ላይ ድፍረትሽን ሰዎችን ሁላ ያስቆምሽ ስትዘፍኝ የነበረውን ነገር አይቻለሁና ይሄ ፍላጎት ውስጥሽ ካለ why not? ምክንያቱም እኔ ከጥንት ጀምሮ ማለት ነው ማለት ከነቴዲ አፍሮ ባች ወደዚህ ነው የመጣሁት። አሁን አላምናልና ልብ የሚለውን ሙዚቃ እኔ ነኝ የሰራሁለት ግጥሙንም ዜማውንም ማለት ነው የቴዲ አፍሮ። ከዛ በኋላ ደግሞ ወደ ባህሉም ስንገባ የነ መስፍን በቀለን ሰርቼለታል የባህል ሙዚቃ ማለት ነው ደመላሽን ማለት ነው። ከዛ በመቀጠል ደግሞ አምሳል ምትኬ የሷን አንድ ሙዚቃ ሰርቼላታለሁ። አልበም ወደ አራት ሰርቻለሁ ማለት ነው። ያው ከሙዚቃ ጀርባ የሆነን ሰዎች አንታወቅም ብዙ ጊዜና ፍላጎትሽን በደንብ ስለተረዳው አንቺን ለመርዳት ነው የመጣሁት። ኤኒሃው መጀመሪያ ግን ያለሽን ነገር ማወቅ ፈልጋለሁ። ምክንያቱም እኔ አሁን አንቺ ስታዘሚ ወይም ስትዘፍኚ ከሰማሁት ነገር አንፃር አዘጋጅሽ ያመጣውልሽ ግጥምና ዜማ አለ። ስለዚህ እሱን ከማለቴ በፊት አንቺ ያለሽን አቅም ማወቅ ፈልጋለሁ። ወይ ምን ይምጣልሽ የፈለግሽው ነገር ወተት ለሰራው በቃ እኔ ወተት ጠጥቻለሁ። እሺ እሺ አሁን ችግር የለም። ምን ይብንጽ እንሰያለን እንደው ባልፎ እንደዚህ በጣም ምን ፈልጎ ምናምን ብዬ ግን
ምንድነው መሰለሽ ያለሽ ነገር ማወቅ ከቻለን ቀላል እንኳን እንዳንቺ ፍላጎት ያላቸውን ሰዎች ይቅርና በጣም ብዙ ሰዎች እንዲው ከመሬት ተነስተው በልምምድ የሚያመጡት ነገር አለና እስኪ ልስማሽ። ደስ ያለሽ ነገር በይልኝና አንተ ልጅ ተራራሽንት አንተ ልጅ ተራራሽንት አንተ ልጅ ተራራሽንት አንተ ልጅ ተራራሽንት ይቅርታ ግፈቃፋብኝ። ቆይ ለዚህ ነበር ከ10 7 6 ምናም ሲሰጡሽ ነበር እንዴ? እኮ በጣም ጥሩ አይደለም እመቤት። ለዚህና ደሞ ሌላም ዘፍኛል ብዙ ዘፍኛል። እስኪ በይሱንሽ ሌላሽ ይሸጋለሁ በለኝ መጠበለኝ እንዳይከፋኝ አበባዬ ክብሬ ኩራቴ ስስት ናፍቆቴ አለኝ በሞቴ ወለላ ወለላ እንደነገ። እሺ እውነት ይህም ጥሩ አይደለም። እንዴ እንዴት ነው ታዲያ ዩቲዩብ ላይ ያውሉ ድምፅ ሲሰጥሽ ነበር? እንዴ እና በዚህ ነው ዘፈን ለማውጣት በዚህ ድምጽ ነው ይፈልግሽ? እኔ ያው ተለማምጃው። እስኪ በማይክ ምናምን ዘፍነሽ ታቀያለሽ? እስኪ አንድ ማይክ አያያዝሽንና ድምጽ አወጣትሽ እኔ ይሞክራለሁ። ሳብ አርጊውና እሺ ይስበል። ይሄ ለያዘ አውጪው ይወጣል። አዎ ከዛ ቁጭ ወይ አሁን መጀመር ትችያለሽ አንድ ሙዚቃ። እሺ እንደዚህ ይባላል። ታድለካል ማይኩን እንደዚህ ያዩ። አዎ ማይክ የሚያዘው እንደዚህ ነው። እሺ እንደዚህ አንገትሽ ላይ ይዘሽ እንደ አይ አዎ ትንሽ ራቅ እንደዚህ ራቅ። አዎ ከዛ ከጉሮሮሽ ወርወር ታደርጊያለሽ ማለት ነው። አሁን ዘፈን ታድለካል ኮዲ ታድለካል ያሰከው ያለንከው ያልከው ኖልካል ለፊን አሸነፈክ ታከለ ወስተሃል ባንቴ ትገፍ። አረም ቤት ከመጀመሪያው ታድላል ከሚለው እስከ መጨረሻ ያለው እኮ ተመሳሳይ ነው። ከፍና ዝቅ አርጊው ድምጽሽን ወጣ አርጊው እንደዚህ ከፍ ማለት ነው። እሺ ከፍ ደጋስፈ። አዎ ታድለካል ኮዲ ታድለካል ያሰብከው ያለንከው ያልከው ኖልካል ልቤን አሸንፈህ እሺ እንግዲህ ምንም ማድረግ አልችልም። እውነት ተመሳሳይ የሆነ ነገር ነው ያለው። እስኪ እንዲህ እናደርግ፣ እኔ ያዘጋጀሁልሽን ዜማ እስኪ እንሞክረውና እኔ እና አንቺ አብረን። በነገራችን ላይ ብዙ ዘፋኞች እና ሀመልማል አባተ ራሱ
በጣም የምትወደው ዜማ ነው። አሁን ላንቺ ይሆናል ብዬ የሰጠውሽ ማለት ነው። አይሆንም አንቺ ትልቅ ቦታ ላይ ደርሰሻል፣ እቺ ልጅ ባለ ተስፈኛ ናት እና ለሷ ነው መስጠት ያለብኝ ብዬ ነው ይዤ የመጣሁት። ከኔ ቀጥለሽ ለማለት ትሞክሪያለሽ። እስኪ ዜማውን በደንብ እንዲገባሽ ለማድረግ ማይክ አያያዝሽን አስተካክዪ። ሙታባት የይሙት በይስኪ ልክ እኔ በሰጠውሽ። ሙታባት የይሙት ሙታባት የይሙት አባቴ ይሙት አንተ ከመጣ ግን አይሞትም በእውነት እሱም ተረፈልኝ አንተ መጣህልኝ እስኪ ሙሉን በይ። ሙታባት የይሙት አባቴ ይሙት እስኪ ሙሉን በይ። ሙታባት የይሙት አባቴ ይሙት እሺ። ይህም ዜማ አልመጣልሽም። ይሄ ዜማ እኮ ማለት ነው በጣም ካልወሰር ነው እያሉ ሲጣሉ የነበሩ ሰዎች ናቸው እኮ ትልልቆቹ አርቲስቶች። እመቤት፣ እኔ እኮ ለአንቺ ብዬ ነው እያለ መመርክ እሺ፣ ይህንን ሞክሪ አሁን ምለሽ እንዴት አደረከው የኔን ጉዳይ በይ እስኪ በይ በይ። እሺ እሺ፣ ቴንክ ዩ ምን እያለማመድኳት። እሺ ድገሚ እስኪ አሁኑ። እንዴት አደረከው የኔን ጉዳይ አርዝሚ። እንዴት አደረከው እሺ እሺ እሺ፣ አምሳል በይ እስኪ። እንዴት አደረከው የኔን ጉዳይ ድድድ። እሺ እሺ፣ እሙ እስኪ ቆመሽ በይ። ለማንኛውም ፕራንክ ተደርገሻል። እኔ ሙዚቃ አቀናባሪ አይደለሁም። እሺ ሱራይ ወይ፣ እንዴት ነበር ፕራንኩ? እንዴት ነበር? ተዝናና? አሁን ለሳክን ጄክ እንደሁን በጣም ነበር ደስ የሚለው። ካራክተር ውስጥ ነበር በጣም ውስጥ ነበርኩና የምሬ ነበር ስዝናና የነበረው። እኑ በእኔ ቦሪ ማላሶክቲ ፈጣሪ አጂ አሁን ብሰው ፕራንክ ስታረግ ዛሬ እንደፈራ አያ አትፍረድ ይፈረድ ባላሉ እውነትም ካራክተር አንቺ አሳምኖሻል ብሶ ሲሰራ የነበረው ነገር በጣም እግዚአብሔርን እኔማ በቃ አምኜ ፈራሁት ሁሉ። ድምጽሽ ይሄ ነው እንዴ? እንደዚህ ነው ድምጽሽ ነው ለዘፈን ይበቃኝ ምናምን ሲል ወይኔ ጉዴ በቃ ሞራል ጭራሽ እንደዚህ ብላል ብዬ ማርያምን አላሰብኩም። ምክንያቱም የእነ ቴዲ አፍሮን የእነ አምሳል ምትኬ ምናምን ሲል ኧረ የማ ትልልቅ ሰው ነው የዘፈነው የቴዲ አፍሮንም ዘፍናል ሰጥቶታል ምናምን ብዬ ተቆጣሽ ምናምን ይመስላል። ከዛም ሲቆጣኝ ማይክ አያያዝ አጂ አምጡ ማይኩን አለኝ። አምጥቼ ሲዘው እንደዚህ አይደለም እሺ ነው ግን ሰው እንዴት እንደሚንቀጠቀጠኝ ከዛ ነው የጀመርኩት። ከመጀመሪያው ያኛው ሙዚቃ ምንም ስለተባልኩት አራት ሺህ ምናምን ብር ከፍዬ እንደቀረው እንደተውኩት። ምክንያቱም ህዝብ ይበልጣል፣ ህዝብ የሚወደው ነው ብዬ ነው። አይወድም ከተባለ እሺ ነው። አሁን ደግሞ ሶስት ሺህ ብር ቃብድ እንደከፈልኩ እና እየተለማመድኩ እንዳለው እሱን እንዳገኘሁት በቃ የውስጤን ምንም ሳይቀር እንቀጠቀጣለሁ። ውስጤ ላቤ ድምፄ ሁሉ ከለል የሚለው ድምፄ ጠፋብኝ። እሺ ፈርቼው ሁሉ አልየውም በደንብ ሁሉ አልየውም።
እሺ ጥሩ ነው እመቤት እኔ አሁን ምንድነው ቀደም በደንብ ነው የተወንኩብሽ አሁን ግን ትወና አይደለም ምናልባት ግጥምና ዜማ ስለመሞከር አሁን እዚው ቁጭ ብዬ የጻፍኩት ነገር አሻሽለን እንደምንሰራው ተስፋ በማድረግ ልበልልሽ ኮደድሽው ትሰራለሽ ማለት እሺ እሺ አዝማቹን እንሰራለታለን ከዘማቹ ነው የጀመርኩት እየጠበኩ ነው ትመጣለብዬ ውስጤን ላይ ጎዳን እንዳትቀርሽግዬ የቀረህ እንደሆን እንከናጋትሙህ ቀልቤን ረስቼው ከንቱ ባክናለው ምስኪኗ አፍቃሪህ አልችልም ቶሎና አንቴ ልቤ ጀግና ቀልቤ እንዲስተካከል ሐሳቤ እንዲቀና በሚያምረው ፈገግታ በገዳይ ሳቅህ ሳትተኩስ ገዳይ ሸጋ ያንተ ነህ እቺን ትመስላለሽ ዘማሻ እንዴት ነች ወደሽ ወይ እግዚአብሔር ነው አዎ ይሄንን እኔ አስተካክዬ አዝማጅ ሰርቼለት በደንብ እንድትዘፍኙ እናደርጋለን እንለማመዳለን አለማመድሻለሁ በደንብ እሺ ምንም ችግር ለዛሬ ግን ፕራንክ አድርገንሻል ለማንኛውም የዛሬው ፕሮግራማችን በዚሁ ተፈጽሟል መቤትን ፕራንክ ያደረግንበት ቪዲዮ ነበር የተከታተላችሁት ሐሳባችሁን አስተያየታችሁን በሚትፈልጉት ዙሪያ ማለት ነው በዚህ ቅልብ ዩቲዩብን በተመለከተ ስለ ፕሮግራሞችም ያላችሁን ነገር አድርሱን እንዴት አደረከው ለማንኛውም ሰላማችሁ ይብዛ subscribe